ترستلن لتأهود يا ريبورتر زيناو تشاچنن ناسما چوالن بوچي من زاري سراتو لاي مسرطاوي كنيت يتكايدا مهونو تغلصم لا ماكرو اكونومي دغتنا لوچي قطتنيا انفستمنت تاك عمي قد داي بمهونو يوچي من زاري سراتو مسرطاوي كنيت يتدرقبت مهونو تغلصوال يهيتوبيا بيراوي بانك غجياتو مامو مهرتو من زارين بمي ملكت يهاجريتو هلوم پوليسوچنا دمبوچ يتايو مهونا چون غلصوال كا بيراوي بانك على في نتوچ وست اندنياو يوچي من زاري مرقاقاتن مرقاقات اندونيتنا قروت غجو يهننم لما رقاقات هو قولخ ስራዎች መሰራት እንዳለባቸውና እየተሰሩ እንደሆነም ኢንቨስት ኢትዮጵያ በሚል መሪ ቃል በተዘጋጀው የኢንቨስትመንት ፎረም ላይ ተናግረዋል። ወደ ሌላኛው ጉዳያችን ስናሳልፋችሁ ዋስትና የተፈቀደላቸው ጋዜጠኞች በሽብር ወንጀል ተጠርጥረው ጊዜ ቀጠሮ ተጠየቀባቸው። 4 ኪሎ ሚዲያ የተሰኘ የዩቲዩብ ሚዲያ መስራች የሆነው ጋዜጠኛ ዳዊት በጋሻውና ኢትዮ ሰላም የተሰኘው የዩቲዩብ መገናኛ ብዙሃን መስራች የሆነው ጋዜጠኛ ቴድሮስ አስፋው በተጠረጠሩበት ወንጀል ያንዳንዳቸው በ20 ሺህ ብር ዋስትና እንዲፈቱ የፌደራል የመጀመሪያና ከፍተኛ ፍርድ ቤቶች ትዛዝ ቢሰጡም ፖሊስ በሽብር ወንጀል መጠርጠራቸውን ገልጾ ለፌደራል ከፍተኛ ፍርድ ቤት ለደታ ምድብ ወንጀል ችሎት ሚያዝያ 20 ቀን 2015 ዓ.ም አቅርቧቸው የምርመራ ጊዜ ጠይቆባቸዋል። በቁጥጥር ስር ከዋሉ ሁለት ሳምንታት ያለፋቸው ተጠርጣሪዎቹ ጋዜጠኞች ዋስትና እንዲወጡ ቢወሰነላቸውም ፖሊስ ሚያዝያ 20 ቀን 2015 ዓ.ም ለፌደራል ከፍተኛ ፍርድ ቤት ለደታ ምድብ አንደኛ ጊዜ ቀጠሮ ወንጀል ችሎት አቅርቦ ዘርዘር ያለ ክስ አቅርቦባቸዋል። ፖሊስ ለፍርድ ቤቱ እንዳስረዳው ሁለቱ ጋዜጠኞች በተለያዩ አካባቢዎች የሽብር ተግባር እንዲፈጸም የራሳቸውን ፖለቲካል ሪዮታ ዓለም በመቅረጽ ለተግባራዊነቱም የፌደራል ስርዓትን ይሄገ መንግስታዊ በሆነ አግባብ በኃይል እርምጃ ለመቀየር በማሰብ ስትራቴጂክ ሰነድ በማዘጋጀት የፖለቲካ ክንፍ በወታደራዊ አደረጃጀትና ስልጣና ክንፍ የሚዲያ ፕሮፓጋንዳ ክንፍ ኢንተለጀንስ መረጃ ክንፍና ሌሎች የድርጊት መርሃ ግብር አፈጻጸም በመውጣት መዋቅራቸውን እስከታች በመዘርጋት የሥራ ክፍፍልና ስምሪት በማድረግ በህቡ ሲንቀሳቀሱ ነበር ብሏል። መርማሪ ፖሊስ አክሎም ግለሰቦቹ ገንዘብ በመመደብ ታጣቂ ኃይል በማሰልጠንና በማደራጀት በማስተጣቀ እንዲሁም በትጥቅ የታገዘ ህዝባዊ ቢተኝነት በመቀስቀስ ሳምጸው መንገድ በማዘጋት የሥራ ማቆም አድማ በመቀስቀስ እንዲሁም በህገወጥ መንገድ የፋይናንስ ገቢ ለማግኘት ፋይናንስ ስርዓት እስከ ውጭ ሀገር ድረስ በመዘርጋት ለሽብር ተግባር ገቢ ለማሰባሰብ ከሀገር ውስጥና ከሀገር ውጪ በተቀናጀ መልኩ ለተግባራዊነቱ ሲንቀሳቀሱ እንደነበር ለፍርድ ቤቱ አስረድቷል። ተከሳሾቹ የነ ዶክተር ወንደሰና ሰፋይ ሽብር ቡድን አካል በመሆን የሚዲያ ፕሮፓጋንዳ ክንፉን በመምራትና ማስተባበር የሽብር ቡድኑን ዓላማ ለማስረጽ የተቀናጀ መልኩ የተለያየ ህብረተሰብ ክፍል የሆኑ ወጣቶች፣ ተማሪዎች፣ ስራጥና ሌሎች የታጠቁ አካላት ለአመጽ እንዲነሱ እንዲሁም አንዱ ብሔር በሌላው ላይ እምነት እንዲያጣና ከፋፋይ ዓላማቸው ተቀባይነት እንዲያገኝ ለማድረግ ከሌሎች ግብረአበሮቻቸው ጋር በመሆን በሚዲያ ፕሮፓጋንዳ ክንፍ በመምራትና በማስተባበር ለሽብር ተግባር ሲንቀሳቀሱ የነበሩ መሆናቸውን በምርመራ መነሻ መረጃዎቹን ማረጋገጡን አስረድቷል። ተጠርጣሪዎቹ ህገ መንግስታዊ ስርዓትን በኃይል ለመቀ የየር በመንቀሳቀስና የራሳቸውንና የብሩናቸውን የፖለቲካ ሪዮት ዓለም በኃይል ለመተግበር ሚዲያ ፕሮፓጋንዳ ክንፉን በመምራትና በማስተባበር በዚህ የሽብር ማስፈጸም ስራ ላይ ከተሰማሩት ከውጪ ክንፍ ጋር በመገናኘት ህዝቡን አነሳስቷል ብሏል። በመሆኑም ተጠርጣሪዎቹ የተጠረጠሩበት የሽብር ወንጀል ድርጊት ውስብስብና ያገረና አንድነት የሚያደፈርስ በመሆኑና ተጠርጣሪዎቹ በዋስ ቢወጡ ከሀገር ሊሸሹና ውጭ ሀገር ሆነው የሽብር ድርጊቱ ለማስፈጸም አቅምና ምቹ የሚዲያ አቅርቦት ያላቸው በመሆናቸውና ማስረጃዎችን በማሸሽ ምርመራውን ሊያደናቅፉ ይችላሉ በማለት ፖሊስ አስረድቶ 14 ቀናት የምርመራ ማጣሪያ ጊዜ እንዲፈቀድለት ጠይቋል። ተጠርጣሪዎቹ ዋስትና እንዲፈቀድላቸው የጠየቁ ቢሆንም ፍርድ ቤቱ ጥያቄውን በማለፍ ፖሊስ የጠየቀውን የምርመራ ጊዜ በመፍቀድ ለግንቦት 4 ቀን 2015 ዓ.ም ቀጠሮ ሰጥቷል። ከኢትዮጵያ ሪፖርተር ለለቱ ያዝናቸው መረጃዎችን እንመስላሉ። ስለተከታተላችሁ እጅግ አድርገን እናመሰግናለን። በእያላችሁበት ጤና ይስጥልን።